አፍሪካዊ ስረ መሰረት በ14ኛው ክፍለ ዘመን የሳራ በረሃ ውስጥ አንድ የሚገርም ነገር ይከሰታል። 60000 የሚሆኑ ሰዎች ብዙ ቃዎችን ጭነው ይጓዛሉ። ከነዚህ ውስጥ 12000 የሚሆኑት አገልጋዮችና አሽከሮች ነበሩ። ወርቃማ ዱላ ያዙና ሐር ጨርቅ የለበሱት አገልጋዮች ፈረሶችን ይንከባከባሉ፣ ሻንጣዎችን ይጠብቃሉ። 100 ግመሎች ደግሞ 1000 ኪሎ የሚሆን ወርቅ ተሸክመዋል። መንገደኞቹ ከምዕራብ አፍሪካ ተነስቶ ወደ መካ የሚጓዘው የ10ኛው የማሊ ስርወ መንግስት ንጉስ ካንኩ ሙሳ አባል ናቸው። ካንኩ የሴት ስም ነው። ይህም በዚያን ጊዜ ነበሩ አንዳንድ ትላልቅ ብሔሮች የናት የዘር ሐረጋቸው ተከታይ ስለነበሩ ወንዶችም በእናታቸው ስም ይጠሩ ነበር። በ1280 ገደማ የተወለዱት ካንኩ ሙሳ የኪታ ንጉሳዊ ቤተሰብ ተወላጅ ነበሩ። ካንኩ ሙሳ ዙፋኑን የወሰዱት ከታላቅ ወንድማቸው ዳግማዊ አቡበከር ነበር። በዚያን ጊዜ በነበረው የወርስ አተገባበር ንጉሱ ወደ መካ ሲጓዙ ተወካይ መሰየም ነበረባቸው። ተወካዩም የንጉሱ ተተኪ ይሆናል። ካንኩ ሙሳ ግን ከታቀደው ቀደም ብለው ነበር ዙፋኑን የተረከቡት። የታሪክ ምሁሩ ሺአብ አልዲን አልኡማሪ እንደሚሉት ወንድማቸው ማለትም ዳግማዊ አቡበከር ከአትላንቲክ ውቅያኖስ ባሻገር ሊኖር በሚችለው ነገር እጅጉን ተመስጠው ነበር። ስለሆነም ንብረታቸውን በ3000 ጀልባዎች ማጓዛቸው ይነገራል። እሳቸውም ከጉዞአቸው አልተመለሱም። ስለ ዳግማዊ አቡበከር ለመጨረሻ ጊዜ የተሰማውም ያኔ ነበር። በ1313 ገደማ ካንኩ ሙሳ የማሊ ስርወ መንግስት 10ኛው ንጉስ ይሆናሉ። በስልጣን ዘመናቸው ማንሳ ሙሳ ተብለውም ይጠሩ ነበር። በወቅቱ የወርቅና የጨው ማዕድን ንግድን በማሳደጋቸውም የጋናታ ድል አድራጊ ወይም የዋንጋራ የማዕድን ጌታ ተብለው ይጠሩ ነበር። እነዚህ የስርወ መንግስቱ ዋና የሀብት ምንጮች ነበሩ። ግዛታቸውን ማስፋፋት ደግሞ ዋነኛ ግባቸው ነበር ይላሉ የባህል ተንታኙ ማማዱ ቤንቼሪፍ ዲያባቴ። በታላቁ ማዕድን ግንባታ ውስጥ ወሳኝ ውሳኔዎችን በመውሰድ የድርሻቸውን ለመወጣትና ለብዙ መቶ ዘመናት የሚቆይ ዓለም አቀፍ ተጽዕኖን ለመፍጠር በጣም ይሹ ነበር። ካንኩ ሙሳ የመንግስታቸውን ድንበር አልፎ የማሊ ስርወ መንግስትን ስም ለማስጠራትም ፍላጎት ነበራቸው። ለዚህም በጣም የቅርብ አማካሪዎቻቸውን ሰብስበው የማዕድን ስም ከውቅያኖሶች ባሻገር እንዴት እንደሚያስጠሩ ይመክሩ ነበር። Apporter plus haut le nom du Mandé au-delà des océans. ማንዲን የትውልድ ስፍራቸው ነው። ሐሳባቸውም በ1324 በመካ ተጓዦች አማካኝነት እውን ሊሆን ችሏል። ካንኩ ሙሳን በተለይም በምዕራብ አፍሪካና በመካከለኛው ምስራቅ ተዋቂ እንዲሆኑ ያደረገው ይህ ረጅም ጉዟቸው ነው። ካንኩ ሙሳ በጣም ለጋሽ ስለነበሩም በጎበኞቻቸው ከተሞች ሁሉ የተወሰነ ሀብታቸውን ለግሰዋል። ይሁንና የማሊው ንጉስ ካይሮ ውስጥ ሱልጣን አንሲር መሐመድ አልቃላውን ፊት ለማጎንበስ ፍቃደኛ አልነበሩም። ምክንያቱም የማጎነብሰው በአላህ ፊት ብቻ ነው በማለታቸው ነው። የካንኩ ሙሳ ጉዞ በካይሮ የነበረው ቆይታና ወደ መካ መሄዳቸው በክልሉ ኢኮኖሚ ላይ ከፍተኛ ተጽዕኖ አሳድሯል ይላሉ የታሪክ ተመራማሪው ኤል ሙሉድ ያታራ። son pèlerinage à la Mecque avec son cortège qui a amené በእውነቱ ወርቅ ጭነው ወደ መካ ያደረጉት ጉዞ የግብጻውያንን የገንዘብ ምንዛሪ አቅም ቀይሯል። የዓለም ገበያዎችንም አናክቷል። ሰዎች ይሄንን ሁሉ ወርቅ ያለው ሰው ከየት መጣ ሲሉ ይጠይቁ ነበር። ምላሹ ደግሞ ንጉሰ ነገስት ናቸው፣ የማሊ ንጉስ ናቸው የሚል ነበር። ለዚህም ነው ማሊ በአንዳንድ ጥንታዊ የእጅ ጽሑፎች ላይ የምትጠቀሰው። ለካንኩ ሙሳ የመካ ጉዞ ምስጋና ይግባውና ማሊ በዓለም አቀፍ ደረጃ በደንብ እንድትታወቅ አድርጓታል። በ1325 ካንኩ ሙሳ ከመካ ጉዟቸው ሲመለሱ አስደናቂ የህንጻ ግንባታ ስራዎችን ጀምሯል። ግዙፍ ሀብታቸውን ተጠቅመው ቲምቡክቱና ጋዎ ውስጥ መስጊዶች፣ የእስልምና ሃይማኖት ትምህርት ቤቶችና የንጉሳዊ ቤተ መንግስቶችን አስገንብቷል። ከነዚህ መካከል የጂንጉሬበር መስጊድ በጣም ዝነኛው ነበር። ነገር ግን የሳንኮሬ ትምህርት ቤት የእሳቸው እጅግ ላቀ ድንቅ ስራ ሆኖ ይጠቀሳል። ቲምቡክቱ ውስጥ የሚገኘው የስነ መለኮታዊ ዩኒቨርሲቲ በማሊና በአረብ ሀገራት መካከል ፍሬያማ ባህላዊ ልውውጥ እንዲፈጠር አስችሏል። አንዳንድ የማሊ ተማሪዎች በግብጽና በሞሮኮ ትምህርታቸውን ለማጠናቀቅ ይሄዱ ሲሆን ሌሎች የግብጽና የሞሮኮ ተማሪዎች ደግሞ ወደ ሳንኮሬ ዩኒቨርሲቲ እንዲሁ ስልጠና ለመውሰድ ሄደዋል።
ካንኩ ሙሳ መቼ እንደሞቱ በትክክል አይታወቅም። አንዳንድ ምንጮች እንደሚናገሩት ከመካ ጉዟቸው እንደተመለሱ በ325 ነው ይላሉ። ሌሎች ደግሞ 332ን ይጠቅሳሉ። የታሪክ ተመራማሪው ኢብን ካልዶን ማንሳ ሙሳ እስከ 337 በህይወት ነበሩ ባይ ናቸው። ለዚህም በመሳሊነት የሚጠቅሱት በጊዜው ለበርበር ሱልጣን የንኳን አደረሰው መልእክት አስተላልፈዋል የሚል ነው። ያም ሆነ ይህ ሁሉም የታሪክ ጸሐፊዎች የካንኩ ሙሳ ዘመን የማሊ ስርወ መንግስት ወርቃማው ጊዜ ነበር በሚለው ይስማማሉ። እሳቸው ሲሞቱም በመካ ጉዟቸው ለማሊ ስርወ መንግስት በተወካይነት የተቀመጡት ወንድማቸው ስልጣኑን ተረክበዋል። ይህ ዘገባ አፍሪካዊ ስረ መሰረት በሚል ከጌርዳ ሄንክል ተቋም ጋር በመተባበር የሚቀርብ ዝግጅት ነው። የዘገባው ጥናታዊ ምክር የተገኘው ከፕሮፌሰር ጉዳይ ኮናቴ፣ ዶክተር ሊሊ ማፌላ እና ከፕሮፌሰር ክሪስቶፈር አግባቦ ነው።